መጽሐፍ ቅዱስ ያከበራቸውና በገጾቹም ታላቅ ሲል የሚጠራቸው ሴቶች ብዙ ናቸው። ያቺ እድሜዋን በሙሉ ደም ይፈሳት የነበረችውና የኢየሱስ ክርስቶስን የልብሶቹን ጫፍ ብቻ ብትነካ እንደምትድን ስላመነችው ሴት ተጽፏል። ሕይወት ወደ እርሷ የምትወረውራቸው መሰናክሎች ሁሉን ለማለፍ አምላኳን መደገፊያ ያደረገችው ሩትም ተጽፎላታል። መጽሐፈ መሳፍንት ምዕራፍ 4 ላይ በዚያ ጊዜ የለፈዶን ሚስት ስለነበረችው ነቢይቱ ዲቦራ ኖሃሚን፣ ርብቃ፣ ማርታ፣ ሳራ እጅግ በርካታ ሴቶች በመጽሐፍ ቅዱስ ውስጥ ትልቅ ስፍራ ተሰጥቷቸው ታሪካቸውም ተሰንዶ ይሄውና ለዘመናት ታሪካቸው ለልጅ ልጅ ተላልፎ በትውልዶች ውስጥ እያንጸባረቁ ነው። የዛሬው ፕሮግራሜ የሚያስቃኛችሁ ሴት ግን ብዙ ስሟ ሲነሳ አይስተዋልም። በአንዳንድ ሰባኪዎችና በአንዳንድ ዘማሪያን ካልሆነ በቀር ብዙ ጊዜ ስትነሳ አትታይም። ነገር ግን መጽሐፍ ቅዱስ ታላቅ ሲል ከስሟ ቀድሞ ክብርን ሰጥቶ ታሪኳን ያስነበበላት አነጋጋሪና እጅግ ልብ የሚነካ ታሪክ ባለቤት ናት። በመጽሐፍ ቅዱስ እንደተጻፈው አምላኳ እግዚአብሔር በሕይወቷ ያለውን ዓላማ የተረዳችና ያንን ዓላማ ኖራ ያለፈች ሱናማዊቷ ሴት ይላታል። መጽሐፍ ቅዱስ የሚያስቀምጣት የሱነሟ ሴት ሲል ነው። እስኪ ዛሬ ለቀጣዮቹ ጥቂት ደቂቃዎች በሐሳብ ወደኋላ ዘመናትን ነጉደን ይህቺ የሱነሟ ሴት ያሳለፈችውና እጅግ አስገራሚ የሆነ ታሪኳን ከቅዱሱ መጽሐፍ ላይ ላስቃኛችሁ። አቤል ብርሃኑ የወይኗ ልጅ ነኝ። ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየዕለቱ አነጋጋሪና አስገራሚ ፕሮግራሞች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን ይደርሷቸዋል። ሱናማዊቷ ሴት ታሪኳ በመጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ ምዕራፍ 4 ከቁጥር 8 ጀምሮ ሰፍሯል። ከዚህም በኋላ በአንድ ቀን እንዲሆነ ኤልሳ ወደ ሱነም አለፈ፣ በዚያም ታላቅ ሴት ነበረች ሲል ያስቀምጣታል። ታዲያ ሱናማዊቷን በነቢዩ ኤልሳ የሕይወት መስመር ውስጥ የምናገኛት በመሆኑ ጥቂት ወደ ኋላ ተጉዘን ስለ ነቢዩ ኤልሳ ማወቅ ይገባናል። ነቢዩ ኤልሳ በ12 ጥማድ በሬዎች ጠምዶ የሚያርስ ምድር በበረከት ያትረፈረፈችው፣ ብዙዎችም ሀብቱንና ባለው ምድራዊ ስኬት ቀና ብለው የሚመለከቱት ባለጸጋ ሰው ነበር ይለናል ቅዱሱ መጽሐፍ ታሪኩን ሲዘረዝር። ነቢዩ ኤልያስ መጎናጸፊያውን ከጣለበት በኋላና እግዚአብሔርን ለማገልገል በተጠራ ጊዜ ስላለው ምድራዊ ሀብት ሳያጉረመርም ያለውን ሁሉ ሰጥቶ 12 ጥማድ በሬዎቹን አርዶና ለተራቡ በመመገብ ቤተሰቦቹን ተሰናብቶ ወደ አምላኩ ወደ እግዚአብሔር መንገድ የተራመደ የተመረጠ ሰው ነበር ይላል ታሪኩ። ምድራዊ ሀብትን ተድላንና ምቾትን በመተው የእግዚአብሔርን መንገድ ተከተለ። ኤልያስ ወደ ሰማይ ሲወሰድ የእርሱን ጸጋ እጥፍ ድርብ አድርጎ የተቀበለው ነቢዩ ኤልሳ በርካታ ሥራዎችን በእግዚአብሔር ምሪት እያከናወነ ሱነም በምትባል ስፍራ አለፈ ይላል። የዛሬዋም ባለታሪካችን ታላቅ ሴት ተብሎ የተጻፈላት ታሪኳ እዚህ ጋር ነው የሚጀምረው፣ በመጽሐፈ ነገሥት ካልዕ ምዕራፍ 4 ላይ። በዚያም አንዲት ታላቅ ሴት ነበረች። ይህች ሴት መጽሐፍ ቅዱስ አክብሮ ታላቅ እንድትባል ያደረጋት ያላት ሀብት፣ ውበት፣ ዝናና ምድራዊ ክብር አልነበረም። ይልቁንም እግዚአብሔር በሕይወቷ ያኖረውን ዓላማ በማወቅና ያንንም በመኖሯ እንጂ። ይህች ሴት ኤልሳን በሱነም ሲያልፍ በተመለከተችው ጊዜ እንጀራ ይበላ ዘንድ አስቆመችው የሚለው መጽሐፍ ቅዱሳዊ ቃል ታላቅነቷን ከሚያረጋግጡ የመጀመሪያው ወይም ትንሹ እርምጃዎቿ መካከል ነበር፣ ለእግዚአብሔር ሰው በሯን ክፍት ማድረጓ። ከዚህ በኋላ የሱነሟ ሴት በባሏ ፊት ቀርባ ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ስለዚህም ትንሽ ቤት በሰገነቱ ላይ እንስራለት፣ በዚያም አልጋና ጠረጴዛ፣ ወንበርና መቅረዝ እናኑርለት፣ ወደ እኛም ሲመጣ ወደዚያ ይግባ፣ ይጸልይ ስትል ባሏን ለጽድቅ የሚያነሳሳ ሐሳብ ይዛ ከፊቱ ቀረበች። ባሏም ይሁን እንዳልሽ ሲል በጽድና በዝግባ ያማረ ቤት አሰናድተው ና በውስጡም አልጋን ጨምሮ ለማንበብና ለመጻፍ እንዲሆንልህ ጠረጴዛና መቅረዝን አዘጋጅተንልሃል በማለት ለነቢዩ ኤልሳ ሰጡት። እግዚአብሔር ነቢይ ኤልሳ ወደ ሱነም ሲገባ የሚያርፍበትን ቤት ቁልፍ ሱናማዊቷ ለነቢዩ አስረከበችው። አንተ ቅዱስ የእግዚአብሔር ሰው ነህና ይኸውና ቤት አሰናድተንልሃል፣ ግባ፣ ጸልይበት፣ ኑርበት አለችው። በዚህ ሥራዋ ነቢዩ ኤልሳ በእጅጉ ተደንቆና ለእግዚአብሔር ያላት ትሕትናና ፍቅርን ተረድቶ ሎሌውን ግያዝን ይህችን ሱናማዊን ሴት ጥራት ሲል አዘዘው። እርሷም በተጠራች ጊዜ ወደ እግዚአብሔር ሰው ወደ ነቢይ ኤልሳ ቀረበች። በዚህ ጊዜ
ኤልያስ በትህትናዋ ተደንቆም ይህን ሁሉ ክብር አከበርሽኝ፣ ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ የምነግርልሽ ጉዳይ እንዳለሽ ንገሪኝ አላት። በዚህ ጊዜ ምድራዊ የሆነ ሰው ማናችንም ብንሆን እንኳን ሁሉን የሚችል ለእግዚአብሔር የሚታዘዝ ነቢይ ምን ላድርግላችሁ ብለን ቀርቶ ሳንጠየቅ በራሱ ያን እንፈልጋለን፣ ይሄን እንፈልጋለን፣ ይሄ የለኝም፣ ያጎሉኛል የምንል ሰዎች ነን። እርሷ ግን አፏን በምስጋና ሞልታ በጎጆይ እረፍ፣ ከቤቴ ግባልኝ ያልኩህ እኮ አንተን ለማስቸገር ብዬ አይደለም፣ እኔ በወገኔ መካከል የተቀመጥኩ ሁሉ የሞላላት ሴት ነኝ ስትል በወገኔ መካከል እኖራለሁ በማለት መለሰችለት። ምድር ያጎደለችባት አንዲትም ነገር እንደሌለ ለነቢዩ ኤልሳ ነገረችው። አንደበቷም ይህንኑ መሙላቷንና በሕይወትም መትረፍረፏን የሚያንጸባርቅ ነበር። ሱናማዊቷም በአንደበቷ ምስጋናን የሞላች እግዚአብሔር ሁሉ እንዳደረገላት የምትናገር አንዳች የጎደላት ነገር እንዳለ የማይሰማትና በአምላኳ ሙሉ የሆነች ሴት ብትሆንም እንደሌላው ምድራዊ ሰው ግን አንድ ነገር ይጎላት ነበር። ነገር ግን አንደበቷን ላዳመጠው መች አንዳች ነገር የጎደላት መስሎ ሁሌም ደህና ሁሉ ሙሉ ስትል ነበር የምትደመጠው። ነቢዩ ኤልሳ ሎሌውን ግያዝን በማስጠራት እንግዲህ ምን እናድርግላት? ምንም አልፈልግም፣ ደህና ነው፣ ሁሉ የሞላልኝ ነኝ አለችኝ ሲል ጠየቀው፣ አማከረው። በዚህ ጊዜ ነበር የኤልያስ ሎሌ የሆነው ሎሌው ግያዝ እንዲህ ሲል ለእርሱ የነገረው፣ ይህች ሴት እኮ ሁሉም ደህና ነው ብላም እግዚአብሔርን ከማማረር ይልቅ ሁልጊዜም ታመሰግናለች። ነገር ግን አንድ ነገር ጎሏታል። የእግዚአብሔር ሰው ይህች ሴት እኮ ፍሬ የላትም። ይሄ ጎሏል በማለት እግዚአብሔር ላይ ማጉረምረም ስላልፈለገች እንጂ ልጅ መውለድ በጽኑ ትፈልጋለች። ፍሬ የላትም፣ ባሏም ሸምግሏል። ስለዚህም የአካባቢው ሰው ሁሌም መሳቂያና መሳለቂያ መጠቋቋሚያም ያደርጋታል። እባክህ ልጅ ስጣት ሲል ለነቢዩ ኤልሳ ሹክ አለው። ትዳር አላት፣ ነገር ግን ልጅ የላትም። ሀብት ንብረት አላት፣ ፍሬ ግን የላትም። አንደበቷ ግን ሁሉም ነገር ደህና በሚለው የምስጋና ቃል የተሞላ ብቻ ነበር። ነቢዩ ኤልሳ ይህንን ሲሰማ ሱናማዊቷን እንዲጠራት ሎሌውን ላከ። እርሷም መጥታ ከደጃፉ በቆመች ጊዜ በሚቀጥለው ዓመት በዚያ ወራት ወንድ ልጅ ትታቀፊያለሽ ሲል ለጆሮዋ አስደንጋጭና የማይጠበቅ ዜናን አደረሳት። በመካኒቷና የልጅ ተስፋ ለተሟጠጠው ለዚህች ለሱናማዊቷ ሴት እግዚአብሔር በነቢዩ ኤልሳ ልመናና ጸሎት ልጅ ሊሰጣት መሆኑን ያላመነችው ሱናማዊቷ በእንባ ተሞልቷ፣ አይደለም ጌታዬ ሆይ አገልጋይህን አተዋሻት እባክህን ስትል ብዙ ጊዜም ምድራዊ ስድብና ትችትን ከጎረቤቶቿ በዚሁ ልጅ በማጣቷ ዙሪያ ሲፈራረቅባት እንደኖረችና ልጅ ከሰጣት የማያድግ ልጅ እንዳይሰጣት ተማጸነችው። ደስታ፣ አለማመን፣ ምስጋና፣ ድንጋጤ በጋራ ሆነው እንባዋን ያጎርፉት ጀመር። ለዓመታት በውስጧ ሲከማች የነበረው ልጅ በማጣቷ ሳቢያ ከማኅበረሰቡ ሲወርድባት የነበረው ትችት፣ ስድብና ሽሙጥ እሷ እግዚአብሔርን እንድትጠራጠር፣ ተስፋ እንድትቆርጥበት፣ በራሷም ተስፋ እንድትቆርጥ የሚያደርግ የነበረ ቢሆንም ነገሩን ሁሉ ደህና ብላ በመቀበሏና አንደበቷን ለምስጋና በመሙላቷ የማይጥል እግዚአብሔር እንደ ጎበኛት ባሰበች ጊዜ ውስጧ ውስጥ ተከማችቶ የቆየው ሕመም በእንባ መልክ ፈንቅሎ በመውጣት ገጽታዋን አጠበው። አነባች። ከዚያ በኋላ ነቢዩ ይሆናል ያለው ሆነ። ሱናማዊቷ ሴት እንደተባለው ጸነሰች። በዓመቱና ነቢዩ ኤልሳ በነገራት ወራትም ወንድ ልጅን ታቀፈች። ሱናማዊቷ ሴት በተአምር የልጅ እናት ሆነች። ሳይኖር ቀድሞም ምስጋና ያልተጓደለበት ቤት በእልልታ ተሞላ። ደስታው በእጽፍ ምስጋናውን በድርብ አደገ። እንግዲህ በለሱን የጠበቀ ፍሬውን ይበላል፣ ጌታውን የሚጠብቅ ይከብራል እንዳለው ሰለሞን፣ ሱናማዊቷ እግዚአብሔርን በማገልገል እየተመላለሰች ጠበቀች፣ በምስጋና ጠበቀች። በመጨረሻም ባልተጠበቀው ሰዓት በውስጧ ትሻው የነበረውን ነገር አገኘች። ልጃቸው ዘግይቶ የመጣ ነውና የዓይናቸው ብቸኛ ማረፊያ፣ የደስታቸው ብቸኛ መገለጫ ሆነ። ለሱናማዊቷም እንቅልፉ የሞት ያክል እስከሚያስደነግጣት ድረስ ለሰከንዶች የማታምነው የማትለየው ልጇ ሆኖ ከስሯ አደገ። ከዕለታት በአንዲት ቀን ሱናማዊቷና ልጇ ብቻቸውን ቤታቸው ባሉበት በጭንቅላቷ የምታሰላስለው ሞልቶ በአንደበቷ አፈትልኮ በድንገት የማጉረምረም ቃላት ከአንደበቷ ሲወጣ ያላስተዋለች ቢሆንም አንድያ ልጇ ግን ነገሩን ታዝቦ ኖሮ እናቱን፣ እናቴ ምን ሆነሽ ነው ሲል ጠየቃት። ሱናማዊቷም
ውስጧን ያስጨነቀ ያለውን በርሻ ቦታ ላለው አባቱ አሽከሮቹ መተው ምግብ ስካሁን ስላልወሰዱለት ማን ምግቡን ያድርስለት ስል ነው የሚጨነቀው በማለት እርሱም ለዚያ ስላልደረሰ በዚህ ምክንያት እየተጨነቀች እንዳለ ነገረችው። ልጇም እኔ አድርስለታለሁ ለአባቴ ደርሼልሻለሁ እኮ አታስቢ በማለት መለሰላት። እርሷም ልጇ ባይደርስም ደረስኩ ማለቱ ብቻ በቂ እንደሆነላት ደስታዋን ገልጻ ግድ የለም ገና ነህ ትንሽ ይቀርሃል ብትለውም ልጇ ለአባቴ የሚበላውን ካላደረስኩ ሲል አምርሮ ያለቅስ ገባ። በዚህ ጊዜ ሳትወድ ልቧ ቅር እያለው በልሽ ተነስ እንዳልክ ይህንን ምግብና ንፍሮ ለአባትህ አድርስ ስትል ወደ እርሻው ቦታ ሰደደችው። እርሱም በልጅነት ጉልበቱ እየበረረ አባቱ ካለበት እርሻ ምግብና ንፍሮን ይዞ ደረሰ። አባትም በልጁ መድረስ ለመልእክትም መብቃቱ አስደስቶት የተላከለትን ምግብ ልጁን ስሞ ተቀበለ። በዚህ ጊዜ ልጅ አይቶ የማያውቀው የሆነለት ልጅ በእርሻው ውስጥ ወዲህና ወዲያ እየሮጠ ታስራ እንደተፈታችም ቦንሳ ሲዘልና ሲደሰት ቆይቶ ፀሐይዋ ክፉኛ ስለመታችው ዝልፍልፍ ብሎ በእርሻው መሃል ወደቀ። ራሴን ያመኛል ሲል መታመሙን ይገልጻል ይላል መጽሐፈ ነገሥት ካልዕ ምዕራፍ 4 ከቁጥር 18 ላይ። አባቱና ሌሎች ሎሌዎችም ወደ እርሱ ቀርበው ምን እንደሆነ ቢጠይቁት ልጁ አይናገርም አይጋገርም ዝም ሆነ። በዚህ ጊዜ አባት ተደናግጦ ልጁን ከአባት ይልቅ የልጇን ቋንቋ በሚገባ ታውቃለች ወደሚባልላት ወደ እናቱ ዘንድ እንዲወስዱት ሎሌውን አዘዘ። ተሸክመ ወደ እናቱ በፍጥነት ውሰደው ሲል ሎሌውን አዘዘ። ከደቂቃዎች በፊት መልእክት ተቀብሎ እየፈነጠዘና እየሮጠ ሲበር ከቤት የወጣው ልጇም በሸክም የተመለሰላት እናት በድንጋጤ ክዋለች። በጉልበቷ ላይ አስተኝታ ጥቂት ጠበቀች። ነገር ግን ሕይወቱን ልታተርፍለት አልቻለችም ነበርና ልጇ በእጇ ላይ እንዳለ ሞተ። ሰውነቱም እየቀዘቀዘ መጣ። ደጋግማ ጠራችው፣ ነቀነቀችው። ተነስ ስትልም ይነቃላት ይመስል ልጇን ወዲህና ወዲያ ወዘወዘችው። እርሱ ግን ጸጥታን መርጦ ነበር። ለዘላለም አንቀላፍቷል። ልጅ ስጠኝ ብላ ማንንም ጠይቃ አታውቅም፣ ጸልያም አታውቅም። ያልጠየቀችውና ይኖረኛል ብላ አስባ የማታውቀው በረከት በሯን አንኳኳ። ሕይወቷ በይበልጥ በደስታ ተሞላ። አሁን ግን ያንን የነበራትንም ደስታ ሊንድ የሚችል ከባድ ሐዘን ፊቷ ተጋርጧል። ሳልጠይቅ ሰጥተኸኝ ስለምን ትወስድብኛለህ ስትል አምርራ ለቀሰች። ፈጽሞ በሰው ጭንቅላት ሊሰላ ሊታሰብም የማይችል እንደዚህ ያለም ከመሸ የሚሰጥ ተአምራዊ ስጦታ ከእግዚአብሔር ዘንድ ሲሰጥ ጠባቂውም እሱ እግዚአብሔር ነው። ስለዚህ ልጄማ አይሞትም፣ የስጦታው ባለቤት ይጠብቀዋል ስትል ከሞት ጋር ፊት ለፊት ለመጋፈጥ አሰበች። በዚህ ጊዜ በድን የሆነው ልጇን አንስታ ለነቢዩ ኤልሳ በሰሩት አልጋ ላይ አስተኝታው በሩን ከውጭ ዘግታ ወጣች። ለባሏም መልእክት ልካ ወደ እግዚአብሔር ሰው ወደ ነቢዩ ኤልሳ ሊሄድ ስለሆነ አንድ ሎሌና አንድ አህያ በፍጥነት ላክልኝ ስትላል አዘዘችው። ባሏም መልሶ ዛሬ ሰንበት ነው ወይም መባቻ አይደለም፣ ለምን ነቢዩ ኤልሳ ጋር ትሄጃለሽ ሲል ቢጠይቃትም ልጇ መሞቱን ቀርቶ ሕመሙ መጥናቱንም ሹክ አላለችውም ነበር። ምላሿ ደህና ነኝ፣ በደህና ነው የሚል ነበር። ምክንያቱም ከእርሷ ውጪ ነገሩን ለአንድም ሰው አስተላልፋ ከተናገረች እርሺው ይህ የሕይወት አንዱ ክፍል ነው፣ ሞቷል፣ በቃ መኝ ሞቷል ብለው ለቀብር እንደሚያሰናዱት እርግጥ ነበርና፣ ስለዚህም ዝምታን መርጣ ነገሩንም ከእግዚአብሔር ጋር መሰላል ሆኖ ያገናኛት ነቢዩ ኤልሳ ጋር ለማድረስ ወሰነች። ሎሌው አህያን ይዞ ካለችበት ደረሰ። አህያውንም አስጭና ሎሌውንም ንዳ ሂድ፣ እኔ ሳላዝህ አታዘግየኝ፣ ወደ እግዚአብሔር ሰው ወደ ቀርሜሎስ ተራራ በፍጥነት ሂድልኝ አለችው። እንኳን በመንገድ ላገኘችው ሰው ቀርቶም ለባሏ እንኳን ቤት ሁሉም ደህና ነው አለችው። ማን ነው አስክሬን ከቤቱ አስቀምጦ ደህና ነው ሰላም ነው የሚል? ልጅ ሞቶ ቀርቶ ራሱን እንኳን ትኩሳት ሲይዘው የት ነው ያለኸው ተብሎ ባል በፍጥነት በሚጠራባት ዓለማችን አስክሬን አስቀምጣ ሁሉም ደህና ነው፣ አንተ ሥራ አንቀጥል፣ እኔ ወደ እግዚአብሔር ሰው ጋር ልሄድ ነው የምትል ሚስት የትኛዋ ናት? ከእንባዋ ጋር እየታገለች ተስፋ ባለመቁረጥ ኤልያስ ወደሚኖርበት ወደ ቀርሜሎስ ተራራ መራች። ልጅ አይሞትም፣ ስጦታዬን የሰጠኝ ሰው ይጠብቅልኛል፣ ልቧ ውስጥ የሚመላለስ ሐሳብ ነበር። ሁሉም ደህና ነው፣ ሁሉም ደህና ትላለች። በመንገዷ ስታልፍ ለሚጠይቋት ሁሉም ደህና ናችሁ፣ ደህና ነው ሁሉም እያለች ነበር። በፍጥነት የቀርሜሎስ ተራራን ስትወጣ ከላይ ሆኖ የተመለከታት ነቢዩ ኤልሳም ይቺ ሱናማዊት ሴት ምን ሆና ይሆን ሲል ማሰቡ አልቀረም። ሎሌውን ግያዝን እነኋት፣ አያሃት? ሱናማዊቷ ሴት መጣች። አሁንም ሩጥና ተቀበላት፣ በደህናሽ ነው ወይ በላት፣ ባልሽ ደህና ነው ወይ በላት፣
ልጅሽስ ደህና ነው ወይ ብላት ጠይቃት ሂድ በማለት እርሷ ወደ ቀርሜሎስ ተራራ ሳደርስ ከሩቆ ያያት ኤልሳ ሎሌውን ጊያዝን ላከው። ጊያዝም በፍጥነት ደርሶ ደህና ነሽ? ባለቤትሽ ደህና ነው? ልጅሽ ደህና ነው? ብሎ ጠየቃት። እርሷም መልሷ ሁሉም ደህና ነው፣ ደህና ነኝ አለች። ወደ ተራራው ወደ ኤልሳ ደርሳ እግሮቹን ጨበጠችው። ጊያዝ ሊያረቃት ቢሞክርም ነብዩ ኤልሳ ተዋት፣ ነፍሷ ክፉኛ አዝናለች፣ ይታወቀኛል። እግዚአብሔር ግን ያንን ያዘነችበትን ነገር ከኔ ሰውሮታል፣ አልነገረኝም አለ ነብዩ ኤልሳ። ሱናማዊቷ ሴት ፊቷ በእንባ ተሞልቶ በውኑ ከጌታዬ ልጅ ለመንኩን? እኔን አታታለኝ አላልኩም አለችው። ኤልሳም ጊያዝን ወገብህን ታጠቅ፣ በትሬንም በእጅ ይዘ ከፊቴ ሂድ። ሰውም ብታገኝ ሰላም አትበል፣ እርሱም ሰላም ቢልህ አትመልስለት። በትሬንም በሕፃኑ ላይ ሄደህ አኑረው በማለት አዞ ላከው። የሕፃኑም እናት ሕያው እግዚአብሔር ሕያው ነፍስህንም አልተውልህም አለች። ነቢዩ ኤልሳም ተነስቶ ሱናማዊቷን ሴት ተከተላት። ጊያዝም በፊታቸው መንገዱን ጀምሮ ነበር። ጊያዝ ቀድሞ ከልጁ ዘንድ በመድረሱ በትሩን በሞተው ልጅ ፊት ላይ አሳረፈው። ነገር ግን አንዳችም አዲስ ነገር አልነበረም። ወደ ውጭም ወጥቶ ለነቢዩ ኤልሳም ሕፃኑ አልተነሳም እንዳልከኝ አደረግኩ በማለት ነገረው። ኤልሳ ወደ ቤት በገባ ጊዜ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር። ኤልሳም ወደ ቤቱ ገብቶ በሩን በሁለቱ ላይ ዘጋ። ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። ዓይኖቹን በዓይኖቹ፣ ግንባሩም በግንባሩም፣ እጆቹን በእጆቹ አድርጎ ሕፃኑ ላይ ተኛበት። የሕፃኑም ሰውነት ከነበረበት እንደ በረዶ ካለ ቅዝቃዜ ሙቀት ተሰራጨበት። ሰውነቱ ሞቀ። ተመልሶም በቤት ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞም ወጥቶ ሰባት ጊዜ በሕፃኑ ላይ ተጋደመበት። ከዚያ በኋላ ሊታመን የማይችል ተአምር ተከሰተ። ሞቶ የነበረው ልጅ ዳግም ዓይኖቹ ተከፈቱ። ጊያዝንም ጠርቶ ይህችን ሱናማዊት ሴት ጥራት አለው። ጠራት። ወደ እርሱም በገባች ጊዜ ልጅሽን አንስተሽ ውሰጂ ሲል አዘዛት። ሱናማዊቷም በእግሩ አጠገብ ወደቀች፣ በምድር ላይም ሰገደች፣ ልጇንም አንስታ ወጣች ሲል መጽሐፍ ቅዱስ ነቢዩ ኤልሳና ሱናማዊቷ ሴት በተመለከተ የሚተርከውን ታሪክ እርዚህ ጋር ይቋጫል። ከዚች ሱናማዊት ሴት እጅግ ከተመረጠች ሚስት ብዙ ነገር እንማራለን ይላሉ። አንደኛ፣ ሚስት ለባሏ አጋር መሆኗን። ባሏ ላይ ከንቱ ጭንቀትና ሸክምን ከመጨመር ይልቅ ኃላፊነትን መሸከም የምትችል የባሏ ልብ የሚያርፍባት ጠንካራ ሴት ስትሆን በመንገዷ ላይም ልትከውን የምታስባቸውን ነገሮች ሁሉ ቀድሞ የቤቷን ራስ ባሏን የምታማክር ፍቃዱንም የምትጠይቅ እንደሆነም ለነቢዩ ኤልሳ ማረፊያ ከመስራቷ በፊት ከባሏ ምክርን እንደጠየቀች የሚያስረዳው የታሪኩ ክፍል አመላካች ነው ይላሉ። ሁለተኛው ደግሞ በመጨረሻው ዘመን ልዩ የሆነ ስጦታን ከአምላካ ተሰጥቷት ለዚያውም የዓይኗ ማረፊያ ወንድ ልጅ እግዚአብሔር መልሶ ሲነጥቃት ጀርባዋን ለእግዚአብሔር ሰጥታ አምላኳን ከመውቀስ ይልቅ ልቧን በእምነቷ ጠንክራ ሁሉም ነገር ደህና ነው ስትል መመለሷ ሕመሙ ከባድ እንኳን ቢሆን የፈጠራት አምላኳ ለእያንዳንዱ ሕመሟ ምክንያት እንዳለው ማመኗ ነበር። እርምጃዎቿን በእምነት እንጂ ነፋስ እንደሚገፋው ሰው ወዲህና ወዲያ በሚያቀያይር አቋም የተደገፈ አይደለምና ፈጽሞ ሊጠየቅ የማይችለውን ነገር ከጀርባዋ ሸክፋ በእምነት ዓይኖቿን ወደ ፈጣሪዋ እየተመለከተች በእምነት መንገዷን ወደፊት ማድረጓ። ሌላኛውና ሦስተኛው እግዚአብሔር ያከበራቸውን ማክበር። ይህች ሴት እግዚአብሔር ያከበራቸውን የምታከብር፣ የወደዳቸውን የምትወድ፣ አምላኳ በእርሷ ሕይወት ውስጥ እንዲቷን ነገር ካለ ምክንያት እንደማያመጣ በእርሷ ሕይወት ውስጥም ዓላማ እንዳለው ከልቧ ታምናለችና ኖረዋለችም። ይሁላችሁ እንግዲህ ስለዛች ስለ ጠንካራዋ ሱናማዊቷ ሴት መጽሐፍ ቅዱስ እንዲህ ነው የሚለው።